ዶላር እንመነዝራለን በሚል የማታለል ወንጀል ሲፈጽሙ የነበሩ 3 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ረዳት ሳጅን አለም ልጃለም ዝርዝር አለው። ተጠርጣሪዎቹ በቁጥጥር ስር የዋሉት መጋቢት 11 ቀን 2016 ዓ.ም ተመረተ በቂርቆስ ክፍለ ከተማ ወረዳ 7 ፍልውሃ አካባቢ ነው። የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ደምሴ ላምቦሬ እንደተናገሩት ተጠርጣሪዎቹ ከመስቀል አደባባይ ወደ ፒያሳ የምትሄድ ግለሰብን ዶላር ካለሽ እንመንዝርልሽ በማለት ከግለሰቧ ባለ 100 የአሜሪካ ዶላር በመቀበል በ100 ብር የተሸፈኑትን ባለ 5 የብር ኖቶችን ሰጥተው ለማምለጥ ይሞክራሉ። ግለሰቧ ባሰማቸው የድረሱልኝ ጥሪ በአካባቢው ስራ ላይ የነበሩ የፖሊስ አባላት ተጠርጣሪዎቹ ሰዎችን ለማታለል በኮድ 3A82852 አዲስ አበባ በሆነ ተሽከርካሪ ውስጥ ካዘጋጁት ገንዘብ ጋር ተይዘው ምርመራ እየተጣራባቸው ይገኛል። እሷም በወቅቱ ተስማምታ ያንን ዶላር ለማዘርዘር ተስማምታ ከዛ ብሩን ለተጠርጣሪ ሲሰጠው ብሩን ተጠርጣሪው ዶላሩን ከተቀበለ በኋላ የኢትዮጵያ 100 ብር ከላይና ከታች በማድረግ የኢትዮጵያ 5 ብር ኖት በመሃል በማድረግ እንደ 100 ብር እስር በማስመሰል ሰዎችን በማታለል ለግል ተበዳዩዋ ይህንን ገንዘብ ሲሰጣት የግል ተበዳዩዋ ያንን ገንዘብ ለመቁጠር ጎንበስ በምትልበት ሰዓት ላይ ይህንን ኖቶችን በሚታይበት ጊዜ ውብለ በመጮይ አንድ ግለሰብ ይዘን ቃል ከተቀብለን ወደ ወንጀል ስፍራ ከሄድን በኋላ ሌሎች ተጠርጣሪ በመኪና ውስጥ እንዲህነት ተመሳሳይ የኢትዮጵያ ብር ባለ 100 ብር ኖት ከላይና ከሰር ከታች በማድረግ በመሀል ላይ የ5 ብር ኖት በማድረግ ግለሰቦችን ለማታለል ያዘጋጀውን ገንዘብ በፍተሻ በመኪና ውስጥ በርካታ ገንዘብ የተያዘው ምርመራ በማጣራት ላይ እንገኛለን። የውጭ ሀገራት ገንዘቦችን በጥቁር ገበያ መመንዘር በሕግ እየተከለከለ መሆኑን እያወቁ በጥቁር ገበያ ገንዘቦችን የሚመነዝሩ ሰዎች ከመጭበርበራቸውን ባለፈ በሕግ እንደሚጠየቁ አውቀው ገንዘባቸውን በባንክ እንዲመነዝሩ ዋና ሳጅን ደምሴ ላምቦሬ አሳስበዋል።